بوليس متو مساري تكوسال آجر تدبلال قال يهولو سيون أني آجر فكرن برزاقيتشي تنبرك كيل اكزابير عليك سنبرا ولت شبران جه جيبت زمان مال تناقركم شامس متو لا بتشابه بوستا أدرجة برول لست أين سو كنا جو جبي جار عندلاي كنا جو ولت شبر جار مالتنا عندلاي لسه أمس متو بروان لاني لا بتسبي مال تناقركم لمان مال تناقركم كينيا هجيبه كينيا وبوردر لتأفانا عندي سو عند ميرا جو ولت أين يوني وترم جمر تزكى جو أمس متو تزكى تناسلي تمر كاش تشاتين دم سنة بس أشوف سامتاي برنامج أشنا عن جمرالن زاريم ليونغ دالين عندها لرفتم لسرع مدامير كابكلو بتأم بات أدا في أشر جزيء سلاجينيوت يهود قطع من يوم منا يسرع درشان من عند مثلاً ديا ويا ينقابيجو كمل كام فك أدين النتكار بس تريه جنيال دراسينو يه فيلم توانا يمنو يه فيلم عزجاج منو يه فيلم سوستون ماوني تشالالوي زرزرون هو سرعة في أسرة دانال عندها تيودروس تشو ما يبرال تيودروس مكان ده نامه تا مكان ده ما كويه انجدي سايخ كنا ساعينيخ ينا برينج متلوط على مكنياتهم يسرع وسرع يسرع وتتوتشخ كريم هجر عبروا على هدولين بزولم د مفلق ميا بزود كامي على ميا يوم باند بشار لهم بسوست نجارست نال هونا بتأم أسكر مونيال صحيح ناس را بزهيد مين ده هنا تتوات على نجار بالمويا مون تطلع كنات نونا بزه عقد أمين هما مسجنا له عدن كهلو أجمع مرنسكي نجارين إنديت فيلم بيني أجر على نبرة بزوج زي يوتش فيلم نادلن يتوبي أم فيلم بنل هني هال هني أجر بيتسكالو بنبرك بجزي يتتناكر في المسرح على نبرنا، عهون جن زي درجة على درس سايجر مونيا لنا كيت هي متعلم دنو. جماعة مري من على وقت تنجت هنيانو على تيجالا. إلى من تاري تمرت بيتي يالله ويمت النش لجي يالله جمر فيلم ما يتودنا بار بتلاقي أقول لك جنم بند فيلم أنا أدقلنا يا فيلم ما يتودنا بار كذا عندنا عهون إلى من تاري تمرت بيتي يالله متعافى أستستين بار. ግን የምጽፈውን በአካባቢ ይላሉ ለጓደኞቼ ነው ማነበው ጽሁፍ ግጥም ወይስ ጽሁፍ ማን ነው ግጥምም ግጥም ለትምርት ቤት ሚኒ ሚዲያ ጭምር ጽፍ ነበር የአጫጭር ልቦለዶች ጽፍ ነበር ለፊልም ለምናምን አይደለም እንዲው ለራሴ ለአካባቢ ልጆቼ ማነበውና ጽፌ ለልጆቹ ሳነብላቸው የነበራቸው ሪአክሽን እኔን ያስደስተኝ ነበር እንግዲህ ይሄ ዝም ብሎ እንደ ሆቢ ውስጤ የነበረ ነገር ነው በኋላ በልጅነቴ 12 13 አመት አካባቢ ያለው ኳስ እየተጫወትኩኝ አዋዋሌ ከትምርት ቤት ውጪ ያለው አዋዋሌ ቤተሰቦቼ ሳይስደስታቸው ሲቀር አንድ ፎቶግራፍ ቤት ያላቸው ጎረቤት አሉንና ይሄ ልጅ ዱርዬ ከመሆን ዱርዬ ነው ቋንቋው ያንኔና ዱርዬ ከመሆን ፎቶ ቤት ይዋል ተባለና ከትምርት ቤት ውጪ በግድ ፎቶግራፍ ቤት እንደውል ተገደድኩኝ ከዛ ትምርቴን ጨርሼ لك እኔ በመመረቅ ጊዜ መንግስት አዲሱ መንግስት እንደገባ ነበርና ስራ ፈልጋችሁ ግቡ ተባለ ማለት ሃይ ስኩል ነው ሃይ ስኩል ጨርሼ ከዛ ኮሜርስ ግራጁዌት አድርጌ አዲስ አበባ ንግድ ስራ ኮሌጅ ያ ሁላችንም መንግስት ይመድበናል ብለን እንጠብቅበት ጊዜ ነው አዎ አዲስ አበባ ንግድ ስራ ኮሌጅ እየተማርክ ነበር መንግስት ለውጥ የመጣው አዎ መጨልክ ተምረን እየተማርን መንግስት ለውጥ መጣ ከመጣ በኋላ ትምርታችንን ጨረስን ግን ያው ስራ የለም እና ባጋጣሚ ግን እኔ ብዙ አልተጨነኩም ሙያው ስለነበረኝ የፎቶግራፍ ማሳተፍና የቪዲዮ መቅረጽ ሙያ ነበረኝ በጊዜው ስለዚህ ወዲያውኑ የግል ፎቶግራፍ ቤቶች ተቀጥሬ መስራት ጀመርኩኝ እና ባጋጣሚ ጅማ አዲስ አበባ ነው የተቀጠርኩት የት ነው የተወለድኩ ጅማ ነው የተወለድኩ አዎ የጅማ ልጅ ነኝ አዎ ተወልጄ ያደኩት ጅማ ነው እስከ 8ኛ ክፍልም የተማርኩት ጅማ ነው ከ9ኛ ክፍል እስከ 12ኛ ክፍል የተማርኩት አዲስ አበባ ነው
እስከ መጨረሻ ከዛ በኋላ አዲስ አበባ ነው። ከዘጠኛ ክፍል በኋላ ህይወትህ አዲስ አበባ ነበር? አዎ አዲስ አበባ ነው። ግን ለክ 86 ላይ ወደ ጅማ መመለስ ነበረብኝ በቤተሰብ ምክንያትና እዛ ስመለስ የኔ ታናሽ ወንድም ሶስተኛ አራተኛ ታናሼ መድረክ ላይ ቲያትር የዚህ የአማቸር ክለቦች አንድ ቲያትር አዘጋጅተው እንዳይለት ጋበዘኝ። የተመለስኩትም እነሱን ለማስተዳደር ነው። እናታችን ስለሞተች የቤተሰብ ኃላፊነት እኔ ላይ ስለወደቀ ነው አዲስ አበባ ወደ ጅማ ሄድኩት። እንትኑን ትተን ሄድከው ፎቶግራፍ ላይ? አዎ ሁሉንም ትቼ ጅማ ሄጄ ተቀጠርኩኝ ሌላ ፎቶግራፍ ለእንደገና ፎቶግራፍ። አዎ እና እሱን መድረክ ላይ ሳየው ደነገጥኩ። እንጎበዝ ነበር ይጫወት ነበር በደንብ። ታናሽ ወንድሜ ማለት ሙሉቀን ነው። ሙሉቀን ማለት ደግሞ ቅዝቃዛው ላፈ ላይ አይነ ስውሮ ነው የሚጫወተው ልጅ ማለት ነው። እና ተደሰትኩኝ። እና ግን የመረጠው አርት ቲያትር አይከፍልም። ቲያትር ላይ ያሉ ማቃቸው ሰዎች በገንዘብ ብዙ ሰክሰስፉል አልነበሩም በጊዜውና እንደ ወንድም ደግሞ አንድ ቦታ ማድረስ አለብኝ ይሄን ልጅ። ኃላፊነቱም ያንተ ነው? አዎ ኃላፊነቱም የኔ ነውና ምርጫው አስደስተኝ። ምክንያቱም የአርት ፍቅር ነው የምስጣለ። ግን የመጀመሪያ ቀን ወንድምን ስታየው አንተ ትምርት ቤት ጽፋለ ትሞክራለ የተለያየ ነገር እሱ ላይ አይተበታክ ነበር? አላቅም ነበር። እኔ ያልነ አብረን አልኖርንም። እኔ ወደ አዲስ አበባ መጥቼ የራሴን ተቀጥሬ የራሴን ኑሮ ስኖር እሱ ማደግ የጀመረው ከዛ በኋላ ነው። ጅማ ነው። ምን አየው ትላለህ? ካንተ ያየው ነገር አለ? የለም እንግዲህ በቤተሰብ ነው። ጄኔቲክ አይደለም? አላቀም አላቀም። በቤተሰብ ይሄን ነገር ነበር? የለም አባቴ ነጋዴ ነው እናቴም ነጋዴዎች ናቸው። አዎ ምንም አርት አልነበረም ቤታችን ውስጥ። እና እሱን በቃ መድረክ ላይ ሳየው እኔም ውስጥ የሚያስጨንቀኝ ነገር ያላለቀ ነገር አለ ነበር። የፊልም ዲስከስም አርገናል ኢሳያስ ከሚባል ልጅ ጋር። ኢሳያስ ማለት ትንቢት የሚል ፊልም ወይም ንስር የሚል ፊልም የሰራ ልጅ ጓደኛዬ ነበር አዲስ አበባና ፊልም መስራት እንደሚቻል የቪዲዮ ሙያው ካለህ አንተ እኔ ልጆች ላስተባብርና ፊልም እንስራ የሚል ነገር ዲስከስ እናረግ ነበር አዲስ አበባ ያያለን። እና ይሄ ዲስከሽን ዝም ብሎ መቋጫ ሳያገኝ ነው ያለቀውና ጅማ ሄድኩት። በኋላ እሱን ሳየው በቃ አንድ ነገር መደረግ አለበት የዚህ ፊልም ጉዳይ ብዬ ግልብጥ ዓለም የሚል ድርሰት ጻፍኩኝ። ራሴ? አዎ ጻፍኩኝና አልተማመንኩም በራሴ የጻፍኩትን። አንድ ጎበዝ የሚባል ልጅ ፈለግንና እዛው ጅማ ውስጥ ሪራይት እንዲያደርግልኝ አደረኩኝ። ሪራይት አደረገልን። ከዛ ጅማ ያሉ ልጆች አስተባበሩና በጊዜው ፕሩፍ ማድረግ የፈለኩት የአክሽን ፊልም ተሰርቶ አያውቅም። አዎ እንቅስቃሴ ፊልም ተሰርቶ አያውቅም። ይሄ ማርሻል አርት ምንድነውና ሌሎች የቪዲዮ ፊልሞች ተሞክረዋል፣ ድራማ እንደዚህ ተሞክረዋል። ለምን ይሄን አልሰራም በሚል የመጀመሪያውን አክሽን ፊልም ዛችማ ሰራን ግልብጥ ዓለም። እና 4 ሰዓት ከምናምን ነው የመጣው ኤዲት ሲደረግ። በነገራችን ላይ ኤዲት ተደርጎ ሲያልቅ ኤዲት ማለት ምን ማለት እንደሆነ ደግሞ ኤዲት ምን እንደሆነ በምን እንደሚደረግ አላውቅም። እኛ ሰርግ እንሰራለን በካሜራ የሰራ ነውን ዴክ ላይ ካሜራው ሙዚቃ ማስገባ ያለው ሙዚቃ እናስገባበታለን። በቃ ለባለቤቶቹ እናስረክባለን። ኤዲት እኔ ማቀው እሱን ነው። ከዛ ፊልም ከቀረጽኩኝ በኋላ እንዴት ኤዲት ላርገው በጣም ግራ ገባኝ። ግን ከፊልሞች ላይ ያየሁት የሆነ ትንሽ ኢንትነስ ለነበረ ዴክ ተዋስኩኝ። ሁለት ዴክም አልነበረኝም ካሜራም አልነበረኝም። በነገራችን ላይ ካሜራውን ተቀጥሬ የምሰራበት ባለ ፎቶ ቤት ነው ያዋሰኝ። ዴኩን ደግሞ ማቃቸው ሁለት ጓደኞቼ የተለያየ ዴክ ነው የሰጡኝና በሱ ነው የቆራረጥኩ ኤዲት ያረኩት። ከዛ ኤዲት አረኩት አለቀ። 4 ሰዓት ከመናምን ነው የሰፈር ልጆች ሰበሰብኩኝና አንድ 50 60 የሚሆኑ አንድ ክፍል አስገባሁና ኤዲት ያረኩትን ፊልም አሳየኋቸው። ማወቅ ነበረብኝ የሰው ሪአክሽን እንደምስ። 4 ሰዓት ተኩል ሙሉ ቁጭ ብለው ታግሰው ሲያልቃ ጨበጨቡልኝ። ዋው ለካ ይቻላል ማለት ነው። አሁን ደስ አለኝና ከዚህ በኋላ መደረግ ያለበት ይሄንኑ ማስተር ካሴት አዲስ አበባ ይዤ ፕሮፐርሊ ኤዲት መደረግ አለበት ብዬ አዲስ አበባ መጣው። አንድ ጌታቸው አድማስ አድቨርታይዚንግ አሁን አድማስ ጋዜጣ ያላቸው የሱ ወንድም የቢሮ ነበረው የራሱ ኤዲት የሚያደርግበትና እሱ ጋር ሰጠውት ይሄን ፊልም ኤዲት ማድረግ ፈልጋለሁ አልኩት። እሱም ልምዶ አልነበረው ሞክ ያለን ወደ 2 ሰዓት ኤዲት አደረግነው። ተቆረጠ 4 ሰዓት ወደ 2 ሰዓት መጣ ተቆረጠ። ጥሩ ፊልም ሆነና
አሁን ምን ላርገው ምን እንደማረገው አላቅም በነገራችን ላይ ፊልም ስሰራ መስራተን ብቻ ነው መስራቴን ብቻ ነው ማቀው ወዴት እንደምሄድ ለማን እንደምሰጥ እንት እንደምሸጥ ሁሉ አላቅም ግን ቴዎድሮስ እዚህ ጋር አስቆምህና ተመልካች ክሊር ግልጽ እንዲሆንላችሁ አንዳንዱ ሐሳብ መጀመሪያ ፕሮስፔክት ይያለ ተጽፍ ነበር አንዳንድ ነገር ታረግ ነበር ከዛ በሰዎች ወደ ፎቶግራፍ ቤት ነው ወሰዱ ቪዲዮ መቼ ጀመር ቪዲዮ ካሜራ ማንሳት ቪዲዮ ካሜራ ማንሳት ጀመርኩት በ81 ዓመተ ምህረት በድንገት ነው እሱም የኔ ህይወት በድንገት የተሞላ ነገር ነው ፎቶ ላነሳ ይሄድኩበት ሰርግ ቤት የቪዲዮ ካሜራ ከዚህ ከአሜሪካን ሀገር የቪዲዮ ካሜራ ይዞ የሄደ ሰው ነውና የቀጠረው ካሜራማን ጠፋበት እና ለጊዜው በዛ ሰዓት ለከለ ቪዲዮ ካሜራ መቀበል እኔ ነበርኩኝ በእኛ በኢትዮጵያ ሰራር እንደሆነ እና እባክና ተባልኩ ተጠየቁና ትችላለህ ያሉኝ አልችልም የሚባል ነው ያወጣኝ ሁሌም ባሬ ነው ሞክሬ ታግዬ ያገኛለሁ እንጂ አልችል እኔን ጃስቲ ልሞክር ቀርጸታ ቃል አንድ ጊዜ ቀርጫለሁ ትንሽ ምን እንደማረጋ አሳየኛልኩት ልጆን ራሱን ባለ ሙሽራው ማለት ነውና ይሄን በተንካ ብለው አሳየኝ ቀረጽኩለት እንደውም ጥሩ አጋጣሚ አለኝ ቀረጽኩለት ካሜራውን አስረከብኳቸው ሰርጉ አልቆና በሶስተኛው ቀን መጡና ቴዎድሮስን እንፈልጋለን አሉ እዛ ፎቶ ቤት በቀዳዳ ዳርክ ሩም ነበርኩ በቀዳዳ ሳይው እሱ ነው ወይኔ ጉዴ ፈላልኩ ምክንያቱም ቀርጫ አላቅም ከዛ በፊት የለም ስራ ላይ ነው ሲል በፍጹም አሁንኑ ካላገኘ ነው ሞተን እንገኛለን አሉ ሰዎች እንዳልወጣ ሌላ ብር መውጫ የለውም ዳርክ ሩም ነው እና በቃ ይፈራው ምን ይሻለኛል ያልኩስ ወጣ 300 ብር ሰጠኝ በጣም ተደስቻለሁ ምናምን ምናምን ብሎ 300 ብር ሰጠኝ ኦ ለካ ቪዲዮ ይቻላል እንደሱ ነው የጀመርኩት ስለዚህ የቪዲዮ ፎቶ ካሜራ ማንሳትህ ወደ ፊልም ገፋ ወይ ጽሁፍ ነው ወደ ፊልም እንድትገፋ ያደረገህ ኖ እነዚህ አንድ ላይ ነው ለዚህ ነው ከመጀመሪያ ልነግርህ የፈለኩት እነዚህ አንድ ላይ ናቸው በዚህ አጋጣሚ ቪዲዮ መቅረጽ ጀመርኩኝ ግን ከዛ በኋላ ላገኝ የምችለውን ነገር ሁሉ ያነበብኩኝ የቪዲዮ የመቅረጽ አቀረብ የኔ እንትን ምን መሰለ ወደ ቲያትር አላሰብክም ስትጀምርም ፊልም ይያልክ ነው የመጣው አላሰብኩም ምንም አላሰብኩም እሺ አሁን በቃ ሮዋናውን ሄድና 2 ሰዓት ቆርጣችሁ የ2 ሰዓት ፊልም አረጋችሁ አዎ ቆርጠናውና በነገራችን ላይ ስጀምርም እንደምሽጥ አላቀም ነበር እኔ ቀጥታ ወስጄ ሲኒማ ቤት ላሳይ ነው የጀመረው ስጀምር ከዛ በፊት ታይቶ አያ በምን እንደሚታይ ምንም አላቀም ምንም ብቻ አንተ ፊልም ሲኒማ ቤት ይዤ ልክ 2 ሰዓት ተኩል አልቆ ሙዚቃ ገብቶበት ሲያልቅ ጌታቸው የሚባል የማዘጋጃ ቤት ስራ አስኪያጅ ነው ማዘጋጃ ቤት ነው የሄድኩት መጀመሪያ ሲቲዮሎጂ ስራ አስኪያጁ ማነጋገር ያው የመረጥከው እዛ እንድታይ አዛ እንድታይ ነው የመረጥኩትና ስጠይቀው ሶሪ አንደኛ የቪዲዮ ፊልም ማሳየት ክልክል ነው ሲኒማ ቤት ሁለተኛ ቢታይ እንኳን አይቶት ነው ፊልሙ ይሄ ችግር ስላለበት አይታይም አለኝ ግን የሚረዱ ሰዎች ብሎ ጀርመን ካልቸር አሜሪካን ኤምባሲና አንድ ሌላ ግለሰብ ጋር ላከኝ እነሱን አነጋግራለሁ ሁለቱ አሜሪካን ኤምባሲና ሴቲዋ ብዙም እንትን አልሰጡኝም ጀርመን ካልቸር ግን ዳይሬክተሯ በጣም ተደስታ ይሄንን ፊልም እኛ እዚ እናሳየው ጀርመናዊ ነች አዎ ጀርመናዊ ነች ይሄንን ፊልም እዚ እናሳየዋለን አለች ደስ ይለኛል ፕሮግራም ያዘችልኝ 200 ሰው በተጋበዘበት ፊልሙ ታየ ካሽ ተስፋዬ የክብር እንግዳ ነበር ተስፋዬ ገሰሰ ሚሼል ፓፓታኪስ የክብር እንግዳ ነበሩና ታየ በጣም በቃ ጥሩ ነበር ሪአክሽኑ እንደውም ሰናይት የሚል ሌላ ፊልም ማናጀዋል ይሰራው ማናጀዋል በተለያየ ቀን በዛ ፕሮግራም ነው ታየው በ88 ዓመተ ምህረት ማለት ነው እና በጣም ጥሩ ሪአክሽን ነበር ራሷ ዳይሬክተሯ ተደሰተች በዮቴ ለመጀመሪያ ጊዜ 2000 ብር አገኘው ያን ቀን በጣም ደስ ይላል እንደገና ጋና ሂድና ተማርን ይልክፈልላለች ማ ዳይሬክተሯ ደስ የሚለው ፈር ነው ግን እኔ ቤተሰብ አላፊነት ነበረብኝና ይሄንን መቀበል ያስቸግረኛል ግን በቃ መስራት ከተቻለ ጥሩ ነገር ተቀባይነት አለው ማለት ነው ይሄ ነው ያበረታታኝ ከዛ የሚሼል ፓፓታኪስ ማስቀምጠው እንዴት ፊልም መሰራት እንዳለበት ፊልም እየራሴን ያሳዩ ሚሼል ማን እንደሆኑ ሚሼል ፓፓታኪስ ማለት የጉማ ፊልም ዳይሬክተር ናቸው የመጀመሪያ ኢትዮጵያ ፊልም ናቸው ጋሽ ተስፋዬ ገሰሰ ይታወቃሉ እሳቸውም እንደዚሁ አንድ አባታዊ ምክር ሰጡኝ
ስለዚህ ግልብት ዓለም መውጣት የሚችል ፊልም እንዳልሆነ ተረዳሁና አዲስ አበባ ያሉ ሙሉቀን ብቻ ሲቀር የኔ ወንድም ማለት ነው ሌሎቹ አዲስ አበባ ያሉ ተዋናዮችን መርጬ ስክሪፕቱን በተነገረኝ መሰረት በመጠኑ አስተካክለ ራሱን ግልብት ዓለም ግልብት ዓለምን አዲስ አበባ እንደገና ቀረጽኩት አሁን በተሻለ ካሜራ ወይስ በሱፐር VHS ፎርማት በስንት ካሜራ አንድ ካሜራ አሁንም አንድ ካሜራ አንድ ካሜራ ነው አቅም የለማ ከዛ በላይ መሄድ አይቻልምና ሲኦል ብዬ ገበያ ላይ አወጣሁት ራሱን አርስቱን ቀየርከው አዎ ግልብት ዓለም ነበር ከዛ ሲኦል ብዬ ገበያ ላይ አወጣሁ አሁን በቪዲዮ አለ እዚህ ማላይቻለሁ እና የመጀመሪያ ስራዬ እንግዲህ እሱ ነው የገባሁትም ፊልም ውስጥ እንደዚህ ነው አክሽን ፊልም ነው አልከኝ በኢትዮጵያ አልተለመደም ምን ነበር ሰው ብዙ ሰው ወዶታል ግን እንደምታውቀው በዚህ ሙያ እንግዲህ አሁን በደንብ እየተካንከ ነው አክሽን ብዙ የተለያዩ ኢፌክቶች የሚፈልግ ብዙ አንግል የተለያየ ነገር ውስጥ የማንሳት ነገር ይፈልጋል በአንድ ካሜራ የተወጣው እንዴት ነው አላስቸግረም ያስቸግራል ግን እኔ በስንት ፊልም በስንት ካሜራ እንደሚቀረጽ አላቅም ነበር ስለዚህ ችግሩ የሁሉም ይሄንን ስራ የሚሰሩት ችግር እንደሆነ አርጌ ስለተቀበልኩት ፈተናው መወጣት ነበረብኝና ደጋግሞ መቅረጽ ነው አክሽኑን ከያቅጣጫው ከያንግሉ ያስደገሙ መቅረጽ ነው አድካሚ ነው አድካሚ ነው በተለይ አሁን ሆነ ስታየው አዎ አድካሚ ነው በነገራችን ላይ ፊልም ዋን ካሜራ አፕሮች ነው የሚመከረው ኖርማል አሁንም ከገባንም በኋላ ካነበብንም በኋላ ዋን ካሜራ በጣም ብዙ አክሽንና ሊደገም የማይችል ካልሆነ በስተቀር ፊልም የሚመከረው ዋን ካሜራ አፕሮች ነው ስለዚህ አክሽኑ ይከብድ ነበር እንጂ አንድ ካሜራ መቅረጹ ብዙም አስቸጋሪ አይደለም እና ሲኦል ወጣ እንግዲህ ሲኦል እንግዲህ ታሪኩ እንዳለ ሆኖ የመጀመሪያው እንቅስቃሴ ፊልም ነው በእኛ ሀገር ይሄን ይመስላል የሁለት ሺህ ብር ባለቤት ሆነሃል የሥራ እድልም ያገኘህ ነው የትምህርት እድሉ ለከፈተልህ ሥራ ነው እና ወደ ጅማ የመመለስ ሐሳብ አይቀር በቃ ሌሎች የተለያዩ የራሴ ፐርሰናል ህይወቶች ነበሩ እንዳልመለስ የሚያረጋግጥ የሞከርኳቸው ነገሮች ሁሉ ከዛ በፊት አልተሳኩልኝም እና በቃ አዲስ አበባ ሆኜ ትንሽ የፎቶ ቤት ከፍቼ የራሴ መተዳደር ጀምሬ ነበር በቃና ወደ ጅማ ለመመለስ ሳይሆን ቤተሰቦቼን ወደ አዲስ አበባ ማምጣት ነበር ቀጥሎ ፕሮግራሜ ነበረው እና እንግዲህ ሲኦልን ያዩት የድንቡልቃ እንዲገዙኝ ነበር አክቹአሊ ወሰድኩላቸው ሲኦልን ግዙኝ ብዬ ወሰድኩት የድንቡልቃ ድርጅት ባለቤት እህት ነች ባለቤቷ እዚህ ሀገር ነው ያለችው እና እሷ ደግሞ ስራዬን ስታይ በአጋጣሚ ድንቅነሽ አንቺ ሀገርን አሰርተው ከሌሎች ሰዎች ጋር ተበላሽቶባቸው ችግር ላይ የነበሩበት አጋጣሚ ነበርና የኔን ስራ ሲያዩ ወደዱትና እንዴ አይነት ታለንት ካለ እኛ ያንተን ፊልም ሳይሆን ምን ፈልገው ድንቅነሽ አንቺ ሀገርን እንደገና ስራልናል ዘፈን ሰርቻ አላቀ አሁንም ችግር ለማለት ችግር ለማለት እና አየሁት የተሰራውን ነገር አየሁት ብዙ መስተካከል የሚያስፈልገው አይደለም ስለዚህ ሙሉ ኃላፊነቱን እንወስዳለሁ ያልኩኝ ለመጀመሪያ ጊዜ 24000 ብር ተሰጠኝ ቀብድ ቀብድ ነው ማለት እነሱ ከነዛ ሰዎች ጋር የተዋዋሉበት ገንዘብ በጣም ብዙ ነው እኔ ያስባችሁ ክፈሉ ለሚያስፈልገው ነው ያልኩትና ለሚያስፈልግ ስራ ብላ ተነጋግረን ዋጋ 20 ምናምን ሺህ ብር ከፈለችኝ በኋላ ስራው ካለቀ በኋላ ግልብት ሲሆንንም ልትወስድ ነው ወላችን ኦ ያጠቃልለዋል ገንዘቡ አዎ ሲሆንንም ያጠቃልላል ይሄንንም ያጠቃልላል ተብሎ ስለዚህ አንድ ፊልም ከስራ ለምድ ጋር ማለት ነው ተሰጠኝ በሱ ብር ካሜራ ገዛው በስብር ካሜራ ገዛውና ድንቅነሽ አንቺ ሀገርን አሁን ይሄ በየክፍለ ሀገሩ እየዞርን የቀረጽነው አክሱም ላሊበላ ሁሉም ጋር ይደሃል ማለት ነው ለሱ ፊልም ስለነ ይሄድኩት ሐሳቡንም ያመጣሁት እኔ ነኝ ግጥም መጀመሪያ ድንቅነሽ አንቺ ሀገር ሲጀምር ግጥም ነገር ነበር ታስታውሳለ አላስታውሰው የጻፍኩት እኔ አይደለሁም በዚህ ሐሳብ መሰረት ግጥም ጻፍልኝ ብዬ የፊልሙን የአርት ዳይሬክተሩን ዳምጤን ነው ያጻፍኩት የጻፈ ግጥሙ እንዳንተ ነው ያደረው ግን ግጥም መኖር እንዳለበት የነገርኩት ነኝ እና
ያው ድንቅነሽ አንቺ ሀገርን ሰርቼ ጨርሼ አስረከብኩኝ በአጋጣሚ ተሳካሱም ጥሩ ነበር ስርጭቱም ጥሩ ነበር በስራውም ተደስተዋል የቴ ቴርክ እሱን ለመስራት አክሱም ላሊበላ ጎንደር ባህር ዳር ሐረር ነው ሄድኩት እና ያው አዲስ አበባ የተለያዩ ቦታዎች ከዛ ስራ ውስጥ እንደው አንተ ወደዋለው የምትለዋል በተለይ ባህር ዳር ላይቭ የቀረጽኳት ባህር ዳር ውስጥ አንድ አዝማሪ ቤት የምትሰራለች ባህር ዳር ፏፏቴ ላይና ጣና ሐይቅ ላይ ወስጄ የቀረጽኳት አለ በጣም የኔ ፌቨሪት እሱ ነው ሙዚቃ የለውም ምንም የለውም እዛ እንትን ውስጥ ክለብ ውስጥ የምትዘፍነውን ዘፈን ነው በራሷ ድምጽ ነው ስቱዲዮ ሳትገባ በካሜራ ማይክ የቀረጽኳት ስራ አለ በጣም ያስደስተኛል
በጣም ያስደስተኛል እና ያው ድንቅነሽ አንቺ ሀገር ገበያ ላይ ወጣ ተሳካ እንዴ እንዴ ያለ እንግዲህ ጅማሬ ከውጤት ጋር ነው አሁን ሳይው ሲኦልንም ግልብጥ ዓለምን ጀምርህ ውጤት ውጤት ያያይህበት ነው የመጣው እና የበለጠ የገፋ እንድትል ነው የሚያደርገው መሰናክል ነበር አዎ አዎ ግልብጥ ዓለምን ሲሰራ ጅማ ነው የሰራው ጅማ ፊልም የሚባል ነገር ተቀርጾ ያቀምና በጣም ያሹፉብኝ ነበር ሰዎች ይቆጡኝ ነበሩ ሰዎችም ነበሩ ለኔ የሚያስቡ ሰዎች ማሾፌን ትቼ ሌላ ስራ የሚጠቅም ነገር ስራ ቤተሰብ የሚያስተላልፍ ነበር እንደሱ ነበር አዲስ አበባ ከመጣሁን በኋላ ሲኦልንም ሲሰራ እንደዚሁ የገንዘብ ማጣት በተለይ ገንዘብ ማጣት ሲኦልን ያው ካሜራ ነበረኝ ግን ሲኦልን ሲሰራ ገንዘብ የለንምና በአንድ አመት ከስድስት ወር ነው ተቀርጾ ያለቀው ልክ ሰርግ ሰርተን ገንዘብ ሰብሰብ ስናረግ ልጆቹ ይሰራሉ ሲያልቅ ይሄዳሉ ደሞ ሌላ ብርስክ ይገኝ ይጣበቃል እንደዚሁ እንደሱ አድርገን ነው እና የገንዘብ ችግር ነበር ትልቁ ቻሌንጅ የነበረው እንግዲህ ከዛ በኋላ ያለው ቀስቀዛው ላፈን ነው ኦ ከዛ ወደ ቀስቀዛው ላፈን ነው የመጣው ወደ ቀስቀዛው ላፈን ለመምጣት ረጅም ጊዜ ወስዶብኛል ልክ እሱን ከጨረስኩኝ በኋላ ትንሽ የፎቶ ቤት አለችኝ ቴዲ ስቱዲዮ የምትባል በዛ ጊዜ አሁንም ድርጅቴ ቴዲ ስቱዲዮ ነው የሚባለው እሷ አድጋ ነው ቴዲ ስቱዲዮ ትልቅ የሆነችው ወይንስ እሷ ተሰናበተች እሷ አድጋ ሌላ ቴዲ ስቱዲዮ ትንሽ የፎቶ ቤት ነበረች አሁን የራሷ ከለር ላቦራቶሪ ያላት ትልቅ ፎቶ ቤት ናት ግን ሌላ ቴዲ ስቱዲዮ የሚባል የማስታወቂያ ድርጅት ከፍታለች ይሄ ስም ቀላል ስም አይደለም ቴዎድሮስ በተለይ በኪነ ጥበብ ዙሪያ ብንሄድ ይሄ ስም ቀላል አይደለም ቴዎድሮስ ታደሰ የሚባል በጣም ጎበዝ አርቲስት አለ ታቋል ቴዎድሮስ ካሳሁን ወይም ቴዲ አፍሮ የሚባል ቴዎድሮስ መኮንን የሚባል ኪቦርድ የሚጫወታል ቴዎድሮስ ምትኩ የሚባል በጣም ጎበዝ ሳክስፎኒስት አለ አሁን ቴዎድሮስ ተሾመ የሚባል ሌላ የፊልም ሰው አግኝተናል ስለዚህ ስሙ ቀላል ሰው አለ እንግዲህ አጼ ቴዎድሮስ ስማ መሰረቱ ይመስለኛል እና ህይወትህን እንግዲህ በፊልም ስራ ላይ አደረግ ከዛ በቃ ምን ነው ልክ ሲኦል ገበያ ላይ ከዋለ በኋላ ፎቶ ቤት ተረጋግቼ የሰራሁ ያለው ፎቶ አስመላሽ የሚባል ፎቶ ቤት ያለው የሚድሮክ ደንበኛ አለና እሱ ባጋጣሚ ስራ አግኝቼልሃለሁ ጥሩ ስራ አግኝቼልሃለሁ ኮንትራክት ነው ተቀጠር እዚህ መስሪያ ቤት ብሎ መጣና ያኔ ደግሞ የሚድሮክ ሲባል በቃ በጣም ትልቅ ድርጅት ነው ለኔም ኤክስፒሪየንስ ይሆነኛል ብዬ ለኮንትራክት ለሁለት ወር ነበር መጀመሪያ የሄድኩት ተቀጠርኩኝ ለኮንትራክት በቪዲዮ ካሜራማንነት ነው የተቀጠርኩት ካሜራማን አባጋጣሚ ለቆ ሄደ ሰው ነበር እሱ እና ልክ ኮንትራክቴን ሲጨርስ ቋሚ እንደሆነ ኦፈር አደረጉኝ እና እንግዲህ ከደረጀም ጋር እየሰራ ነው 3 አመት እዛ ሚድሮክ በሲኒየር ካሜራማንነት በፎቶግራፍና የቪዲዮ ካሜራማንነት 3 አመት ሰራው ቀዝቃዛው ላፈነንም የጻፍኩት እዛ መስሪያ ቤት ቁጭ ብዬ ነው እዛ መስሪያ ቤት ውስጥ ብዙ ስራ አልነበረም አይድል ነበር አብዛኛውን ጊዜ አይድል ነበር እንግዲህ ደረጃ የሚሰራው ነገር ከነበረ እሱ ደረጃ ማለት ካሜራ ማናችን እና አይድል ነበር በጣም አብዛኛውን ጊዜ አይድል ነበር እና ብዙ ጊዜ በቃ ስናወራ ነው ምንውለው በሳምንት አንድ ቀን እንደዚህ ብንወጣ ምን ነበር ግን ትልቁ ስራችሁ እዛ የድርጅቱን እንቅስቃሴዎች በዶክመንተሪ መልክ ማስቀመጥ ነበር እና አብዛኛው ጊዜ እንትን ስለነበረ ምናልባት ይሄ ለመጀመሪያ ጊዜ ነው ሳውራው አይድል ከምንሆን ለመስሪያ ቤቱ የሚጠቅም ነገር ለምን አልሰራም ጥሩ ካሜራዎች አሉ በዛ ጊዜ ጥሩ የሚባሉ ሱፐር ቪኤችኤስ 3CD ካሜራዎች እና ቤታካም ካሜራዎች ነበሩ እና ለምን እንደሆነ ነገር እንደወቃ ቢዚ እንደራሳችንን አናረግም ብዬ ፕሮጀክት ነደፍኩኝ ቀዝቃዛው ላፈን አይልም ያኔ ዝም ብሎ አንድ ፕሮጀክት ነው ኤችአይቪን እንትን ለማለት
ለመዋጋት የሚጠቅም ፕሮጀክት ነው ሚድሮክ ትልቅ ድርጅት ነው ይሄን ፕሮጀክቴን ባቀርብ እኔም ሬዝ አገኛለሁ የግሩፑ ማለቃ ሆናለሁ በእንደዚህ አይነት ቪዥን ነው ፕሮጀክቱን የሰራሁትና ጥሩ ነገር ለድርጅታችንም ለኛ ዲፓርትመንትም ለመስሪያ ቤቱም ሊጠቅም የሚችል ነገር በየ ወስጄ ነደፍኩኝና ለበቅርበው ለነበረው አለቃችን ወስጄ ሰጣዋት ሰሰጣት በሰጣዋት በሶስተኛው ቀን ተጠራው ሂዩማን ሪሶርስ ተራኝና ያንተን የግል ስራ እንድትሰራ አይደለም የቀጠርንህ ስለዚህ ካም በኋላ ወይ ለራስ ተሰራለህ ወይ ድርጅቱን ተለቃለህ ብሎ ጠየቀ ና ደነገጥኩኝ እንግዲህ ብዙን አሳጥሬ ነው ነገር ከዛ መወሰን ነበረብኝና ጽፌ ለቀቅኩኝ አው መልቀቂያ ህንጻ ለቀቅኩኝ አስብ በጣም መጨነቅ ነበረብኝ ምክንያቱም ደሞዙ ያጓጓል አትሞስፈሩ ያጓጓል አብረውኝ የሰሩ ጓደኞች አሉ ከነሱ ጋር መለየቱ እንትን ይላል ከብ ግን ለመልቀቅ ፈልክ ለነሳነት ስትል አንደኛ ያን እልህ ያዘኝ ያስኩት የነደፍኩት ፕሮጀክት በጣም ትልቅ ነው አገር ሊጠቅም የሚችል ነገር ነው ፊልም ሰርቶ ሐሳብህን ሊያውልህ አልቻሉም እንጭራሽ በሌላ ነገር ተተረጎመብኝና በቃ መልቀቅ ነበረብኝ ስለዚህ በቃ ለቀቅኩኝና ተስፋ ነበረኝ ትንሽ ተስፋ ነበረኝ ኔዘርላንድ ኤምባሲ ሰከንድ ሴክሬታሪውን አነጋግሬ እንደዚህ አይነት ፕሮጀክት አለኝ ስለው እስቲ አምጣውን አንተም መጠባበቂያን ይዘን የተጋፋ ፕላን ቢ ነበረኝ እና ቀጥታ እሱ ጋር ሄድኩኝ ፕሮጀክቱን ይዤ ግን ዶክመንተሪ ነው ወይስ ሙቪ ኖ ሙቪ ሰርቶ እንዳልኩ በኢትዮጵያ ፊልም ማሳየት የለም አልተጀመረም በ35 ሚሊ ሜትር ካልሆነ በስተቀር በሲኒማ ቤት ፊልምም አይታይም ክልክልም ነው አው ክልክል ነው አው ክልክል ነው በቪዲዮ የተሰራ ፊልም ሆም ቪዲዮ ግን አለን መሳሪያው ለማሳየት የሚያስችል ፕሮጀክተር እኮ ያኔ ገና አልተለመደም ነበር አለ ዲጂታል ፕሮጀክተር አሁን ኤልሲዲ ፕሮጀክተር አሁን ዳሽን ፈልቷል ያኔም ነበረ ለነገሩ ማሳየት የጀመርኩት ግልብጥ አለምን ነው በቪዲዮ ፕሮጀክተር ማሳየት የጀመርኩት ከዛ በኋላ ግን ቴክኖሎጂው አድጎ ዲጂታል ፕሮጀክተር ሞልቷል በየቤቱ ስለዚህ በሱ ፕሮጀክተር በስክሪን ላይ ማሳየት ይቻላል ግን ህግ አለ በ35 ሚሊ ሜትር ካልሆነ በስተቀር ማሳየት አይቻልም የሚል ስታንዳርድ ነው ይሄ ነገር የወጣው ህግ የወጣው ህግ ይመስለኛል ዲጂታልን ፕሮጀክተርን ያገናዘበ አይደለም ድሮ የወጣው ድሮ የወጣው እና የኔ ፕሮጀክት ምንድነው ቀዝቃዛው ላፈን ሳይው ራሱ ያን ያልተሰራ ፊልም ሰርቶ አዌርነስ ትሩ ኢንተርቴይንመንት ነው የፕሮጀክቱ ታይትል ፊልም ሰርቶ ፊቸር ፊልም ሰርቶ በሲኒማ ቤቶች በማሳየት ህዝብን ከኤችአይቪ ራሱን እንዲጠብቅ ማስተማር ነው እና ፊልም ሰርቶ እዚ ላይ ትልቁ አላማ እሱ ነው አዎ ማስተማር እንትን ፕሮፊት ሜኪንግ አይደለም በፊልሙ የማይመጣውቅ አይደለም አይደለም በቃ ፊልም ሰርቶ በጣም ኤችአይቪ በጣም የነገሰበት ጊዜ ነበር እንደገና እኔም በግል በቅርብ የማቃቸው ብዙ ሰዎች ተጎድተውበታል በዚህና በጣም ዲቮትድ ነበርኩኝ እና ለዚህ ነው እኔ እንዳልኩ መጀመሪያ መስሪያ ቤቱ እንዲሰራው ነበር ያሰብኩት አተረጓጓም ሰተት አው ወጣና ኔዘርላንድ ኤምባሲ ግን ልክ ፕሮጀክቱን እንዳዩ ያመቱ መጨረሻ ላይ ነበርና ያለን ይሄን ያህል ብር ብቻ ነው እንጂ ፕሮጀክትህ ጥሩ ነው ከፈለክ 3 ወር ጠብቀን የሚቀጥለውን በጀት እስከናገኝ ካልሆነ ግን ይሄንን ውሰድ ብለው 37000 ብር ሰጡኝ ለነጻ የተዘጋጀው ሰው ነው አዎ ያው 37000 ብር እኔ ለምፈልገው ፕሮጀክት አይበቃ የ540000 ብር ፕሮጀክት ነው የሰራሁት ፕሮጀክተሮች አዘጋጅቶ አዳራሾች ተከራይቶ በየክፍለ ሀገሩ ዞሮ ኢቨን ጀነሬተር መብራት የሌለበት ሀገር በጀነሬተር ስክሪን ላይ ለማሳየት ምናምን የሚል ነው ፕሮጀክቱና ትልቅ ፕሮጀክት ነው ስለዚህ 37000 አፌ ላይ አረኩና ሌላ ማቀው ሰው ፈለኩኝ እኔ አንድ ከጅማ የመጣው ምንም ኮንታክት የሌለኝ አንድ ሰው ነኝ ምንም ማቀው ሰው የለም ስለዚህ እኔ የዚህን ያህል ሬዝ ማረከቻልኩኝ ግንኙነት ያላቸው ጠንከር ያሉ ሰዎች ደግሞ የተሻለ ነገር ሊሰሩ ይችላሉ ስለዚህ በዚህ እንትን ማቀው ሰው ፈለኩኝ እና አቶ ጌታቸው የመረኝ አንድ ግለሰብ ያልኩ ሴት ጋር
هل كنت بنقراش لي من هل ساعات ندال لها لكم تاريك ورجي مسلوها من دلبتنا أنت يهون كله سرعة السرعة يعني هلو قزي ألفة يعني قزي أستنى أنا الساتشو سيتي يوغا هيد كسما تشونا التقسم هيد كنين أيوتنا بروجكتون من هل ريزارك كالوين ثلاثة سوات شي ريزارك يالو كون بوالا من هل مارك تجلال لهالوين يعني بدل لي براي نيدم بنيانو مستوكيا مستوكيا مجمرال كسي يالككو مستر ماوت عجمال عام تنشونا قويتا يالدك بينو زيو كتلا بدل لي برا كاليندر لما جمرا يجزين دوم بتقام يتسراج كاليندر فوتوغراف نو سيتوج برايزو منامن بيتش لاي اندزي فوتوغراف انسجي كاليندر اوتو جيلا جو بدل لي برا قوامي ايجنتا جو درقو انيال مستوكيا وچاچو نينا يمسارو እና ምናልባት በደሌቪራ ከአሳቤን በደንብ ከተረዱልኝ ማስተዋቂያ ሊሰጡኝ ይችላሉ ግን ለጊዜው 37000 ሬዝ አርግ ያለው ፕሮጀክቱ ስንት ነው የሚፈጀው ይሄን ያህል ኦኬ አሉ ሰይ ለሰዋ ማለት ናቸው ስማቸውን ማልጠቅስልህ ጥሩ ውጤት ስላል ነበረው ነው ኦኬ አሉና ይሄን 540 ሺህ ብር 2 ሚሊዮን ብር ቦታውም አይነገርም ማለት ይቅር ያ ይቅር የለሰዋ ስም ይሄንን 540 ሺህ ብር 2 ሚሊዮን ታረጋዋለህ አሉኝ ፕሮጀክቱ ላይ እኔን በሼር ሆልደርነት ታስገባኛለህ በጣም ሀብታም ናቸው እሺ ከዛ 540 ሺህን እኔ ሰጣለሁ ከዛ ከ200 ከ2 ሚሊዮን ላይ ከዛ በኋላ የቀረውን 1.5 ሚሊዮን ለሁለት እንካፈላለን አሉ እንዴት ይሆናል በቃ አንተ ምን ቸገረህ መስራት ከፈለክ ይሄን አድርጋለሁ እሺ ኤግዛጀሬት ተደረገ ፕሮጀክቱ መጣላቸው በቃ መጣላቸው ምን ፕሮጀክቱ ተስተካክሎ በ2 ሚሊዮን ብር መጣላቸው ራስ አስተካከለ እዚ ላይ ግን ለኔም ግልጽ አርግልኝ እኔ መስሎኝ የነበረው ያን የጻፍከውን በኤችአይቪ ዙሪያ ሰው አዌርነስ ለማፍጠር ያዘጋጀው ፊልም ነው የመሰለኝ አሁን ፕሮጀክቱ እሱ ተጠንስሶ አድጎ ለህዝብ እስኪደርስ ድረስ ያለውን ወጭ ሁሉ ያጠናቀቀ ፕሮጀክት ነው ማለት ኦኬ ፊልሙ ተሰርቶ ከዛ በኋላ ካለቀ ፊልም መስራቱንም ያጠቃልላል እንደገና ነው የሚሰራው አዎ ነው አልተጻፈም እኮ ገና ቀዝቀዛው ላይ ፍልኩ አልተሰራም አዎ አልተሰራም ስክሪፕቱ ተጽፏል ወደ ፊልምነት ገና ወደ ፊልምነት አልተቀየረም ፊልም ወደ ፊልምነት ተቀይሮ ለተዋናዮች ተከፍሎ ለፕሮዳክሽን ተከፍሎ ከዛ በኋላ ለፕሮጀክተር ለመኪና ለትራንስፖርት ብላ ብላ ሁሉንም ያጠቃለለ ነው ፕሮጀክቱ እና ወደውታል ፕሮጀክቱን እንደገና ደግሞ አንድ ትልቅ ኤምባሲ ወደውት ፈርሰቶናል ስለዚህ የኤምባሲው የኛ ረዳት መሆን የኤምባሲው ስም ራሱ ይጣቀመናል ኤከሌ ኤምባሲ ይሄን ያህል ሰጥቶናል ይቀራው እናንተ ስጡን ነው እና በዛ መሰረት ሳቸው አንድ ሴክሬታሪያት አዲስ አበባ የፌደራል የኤችአይቪ ኤድስ መቆጣጠሪያ ሴክሬታሪያት ገና ተቋቁሞ ስራ ሊጀምር የተዘጋጀበት ጊዜ ነው የተወሰኑ ፕሮጀክቶች አይቶ አልወደደም እነዛን ፕሮጀክቶች ፕሮጀክት አምጡ የሚባልበት ጊዜ ነው እኔ አላቅ ሳቸው ኮንታክት አለኝ ነው የሚሉት ያንን ይዘው ሄዱ እንትኑ ሴክሬታሪያቱ ቦርዱ ባንድ ስብሰባ አጸደቀው ፕሮጀክቱን አይቶ ግን በጀቱ በዛ አለ እና ወርዶ እዴት መጣ እኔ መጀመሪያ ፕላን ያረኩት 540 ሺህ መጣ 500 في يا 40 ሺህ ሳይሆን 500 something ሺህ ብር መጣ በቃ 500 ተናደዱ እና መካፈል አለብን አሉ 500 ነው አዎ አሁን በዚህ ከሴትየው ጋር ሳንግባባ ቀረን መጨረሻ ላይ ተሰጠኝ የተወሰነ 216 ሺህ ብር ፈቀዱልንና የቀረውን ፊልሙ ወጥቶ ገበያ ላይ ካለ ማን ነው ከተመረቀ በኋላ የቀጣዩን ነገር እንሰጣቸዋለን ብለው 216 ሺህ ብር ፈቀዱልን 216ቱን ወስደን ካፈላለን ብለው ተጣሉ ከዛ ሴክሬታሪያቱ ደግሞ 216ቱንም ለአራት ከፍሎ 54 54 54 ያረገ ነው የሚሰጠው 54ቱ ስራ ላይ ይውላል ሪፖርት ሲደረግ 54ቱ ይለቀቃል ስራ ላይ ይውላል ሪፖርት ሲደረግ 54 እና ለሳቸው ምንም ሊሆንላቸው አልቻለም በጣም በ2 ሚሊዮን ተነስተው 1 ሚሊዮን ተኩል ለመድረስ ያሰቡት ወደ 50 መጣ በጣም አዎ እና በጣም ተበሳጨው አልካሚ ጉዞ ነው ላንተ ደግሞ ቁጭለን ከመንውል ድርጅቱ የሚጠቀምበት በአገርም የምንጠቅምበት ነው በነጻ ሐሳብ የጀመርከው እዚህ ጋር ሄዶ 37000 ከ37000 2 ሚሊዮን አድጎ ተመልሶ ሄዶ 540 ሺህ ወርዶ አሁን በ54000 የተከፋፈለ ሊመጣ ነው አዎ ግን ለኔ ጉዞውን ለተመልካቾቻችን ለማሳየት ለኔ ግን
يا الزيجا ترفع الفلق من البر أمس ما توار واش يبرو بتككل ترفو براسه إنه يمتع له قام أمس ما توار واش يبرو بتككل لبروجكت ويميول هونه أني ترفع مفلقه بس إني ما بيت متعيد كجمر أبو هلا سو ميكافلا ويتكيت جنزب نيجز قازا ولا فين سكيت ساول بمت أنهم بيهون ليوني ميتشل نجار نبر متبكه ونا جن آل أجزاير ميفلقه ونا ميارقه تككل منا أني موسدون لسراو نمور. أو ساتشو ترفنا بكامل. نا سوست تجزي سيسير لك كلين سوست تجزي هاي هاي سلساو سلساو. أني جن فيلم لاين نمورلو. نا فيلم ليال كالشالم سوست تنياوم انتن تواجهنم يكرر ما تانا بيرود الرسا مزرعي تو مال ساتم مالن. سراو جن اند داو نوني قومو. أهون أني يا داعب بتنا لنيدرلاند إمبassy داعب بتشالو. بنقراش لا هين جنزب أهون كهيا وا يتكلم نسأجوني يوسف سرعوا لينو متقالو. من لا يقدر سؤال فيلمه أهون فيلمه يتكلم ماش لا يقدر سؤال. يتكرر سؤال جم ماش لا يقدر سؤال. قوة ما جن بريلم. سيتيوارم بدرم تياكون ولا تيا بيتين داد درسالو نابارروي. ماني نعم. إني هيا هيا يوسف. عندي ساتشو ما عندي ساتر. آه نا. گراغ باین بکه بدام تجگر کنی بدام بزوبو تاهید کنی گنزه ولی مانی تی علاد در رکوت نگریلم علاد در رکوت نگریلم یس که میچلاو درسید کنی میچر رشالای مکیناین شد کنی بکه یالونین والوبل نگرود چو بامولو شد کنی اند زمانو بددرم مگوات نبره بین گپاو علق اندمنم فيلم علقة. فيلمو علقة. سلذي أرادتني أكفي على عندك أمانو. آه عندك أمة فيلمو علقة. أرادتني أكفي على تصدقنيم. كزالي لادمو فيلمو خالق أبو هلا. promise يتدرجو للوجه كفي على تشالو. ب يهد كوني أنا كغراتشون براندي كومال. عندني أنا نتهم عن زبائن تشوب بتنو. علامة وهينو. كسيتي يوأجر بالعامة سلطة عيانو. نا فيلمو لتاسجروسوني كبال. إني ألكم كم resources channel ويجروسكوينو. مکنیاتو من نانتم گاه داغه بچالو نیدرلند امپاسی می داغه بچالو این سلزیهن فیلم لازم مکرر بالا پینسل چهار سونا کوتا و حالا من نگاه کرو خزی و حالا نگاه کرم آر کوتا و حالا گن لیلا مفتیم فلگل داله نارو سیلو تو رو ولاتچن گن به میلوم سرعت مفتیمی فلگاو ولالن سنوست گن زبون سنوست ولالن ندیتای نوسینی ما بیتولو خزاوت فیلم وعلقه خالقه و حالا من مرک علبت هدرش تکرایتن مسایت علبن سلزی فیلمون چرشالو نه ابران النسرای میل مامال کجاس که باهی سکت سیتیا بکاره نگری فکاری یادرلو سلزی مگنایت ماس فلگ یادرلو سکریتاریات ودگمو بنانته بولت تاچو مگه کل چگر سلالا ابران النسران چلیم سلزی آسمان رکاو نه اندنگ دالن مگنیل دن چلال اره باکاچو کدیل ماسمان رکاو بزوم مال تبکم که فیلمو سلزی بزوم لكن دائماً يوم بالعودين يوم يستناقون سنهير نوت الزمن لا تشوف كذا تمل سنة تعلم بقال من مسلك كذا ولا في مسمات ما يفرقون نيجاتيف زت أنا شيء برهني غلوبال هوتيل بوتا يجي بنقدرنا تنسون ترتشي كذا ولا في أنت مرقة سن سو نبر عندي شيء سو نبر عندي شيء سو ب
بتري بتري يعني هل اكسس نبرهن شي ساي مترات يا ارتستوچ ابزانيوچو يا بزي بمياو سريال ارتستوچ ناتچو يا راساچو فيلمو لاي يالو ارتستوچ بيتسبوچ اني ماقاچو سوچ انديو تدمامرو 1000 ساو مترات 1000 ساو لمثال ياون ازي هاجر كالوت ناتو برهن موا نبرو ሌሎች ትልልቅ ሰዎች በቃ የምችለውን ያህል ሰው ጠርቻለሁ ብቻና ምን አንድ ሺህ ሰው በጣም ብዙ 1000 ሰው ግሎባል ሆቴል ለጀማሪ በጣም ብዙ አዎ እና መጥቷል 1000 ሰው መጣ ፊልሙ ተመረቀ ራሳቸው የሴክሬታሪያቱ ዋና ሐላፊ መጣዋል በእንግድነት ጻቸው ናቸው ባለ 20ዋስ አሉ አላየ ባለ 20ዋ ለክላስ መርቅ መሆኑን ሲሰሙ የፍርድ ቤት ማስጠንቀቂያ ላኩልኝ ለ እኔ ማልገባኝም ለምን እንደሆነና አብረን ስለሰራን ፊልሙን በጋራ እንትን ስላልን ከማስመረቅህ በፊት መነጋገር አለብን የሚልና እኔ ብዙም ቦታ ልሰጣቸው አልፈልኩም ከዛ በኋላ ፊልም ተመረቀልክ ተመረቀ እንግዲህ ሊሰሙኝ አይፈልጉም ብያለሁ ሴክሬታሪያት ማገብቶኛል አዎ ልክ በተመረቀ በማግስቱ ስልክ ቆይ አትጨርሰው እንጂ ፊልሙ መታየት ጀመረ የት ጋር ቆጭ አልክ አላስተውስም አልተቀመጥኩም አልተቀመጥኩም 1000 ሰው የኔን ስራ ተሰብስቦ ሳይ ለመጀመሪያ ጊዜ እሱና ያቺን ሰዓት ነው እኔ ነርቨዝ ነበርኩ እኮ አልተቀመጥኩም የትካ አልተቀመጥኩም ካንተ ቤተሰብ ውስጥ ሰው ነበር አዎ ወስቶቼ ወንድም ሙሉቀን ሁሉም ነበር ሙሉቀን ማይ ፊልም ተዋናይ ነው ሁሉም ነበሩ አራት ቀን አልተኛንም ከዛ በፊት ስለዚህ ምን እንደማረግ እንኳን እንደ እብድ ነበርም ያረጋኝ እዚህ ፊልሙ የታየ በፊልሙ ውስጥ ባለው የተለያየ ውጣውረድ ውስጥ የህዝቡን ስሜት በየደቂቃው ተከታተላለህ አዎ እንደዛ ሆኖ ግን መሃል ላይ ተቋረጠ ፊልሙ ታዲያ ስናት ነገር አለቀ ብለ ስለማግስቱ ጠይቀኝ ተቋረጠ በኮምፒውተር ነበር ስላላለቀልን አራት ቀን ሙሉ ኤዲት ያደረግን ስላላለቀ ከላፕቶፕ ላይ ነበር የሚታየው አዎ ከፒሲዩ ላይ ነበር የሚታየው እና መብራት ሲጠፋ ቢዚው አልነሳማል ተረኛል ነበርም ሰፈሩ የመብራት አይ መጣ ተመልሶ መብራቱ ግን ፒሲው አልነሳም አለ ያው በትንሽ ፒሲ ነው ምን ላይ ነበር መሃል ላይ ነው መሃል ላይ ነው ወሳኝ ቦታ ነው ምን እንደ ነበር መሃል ላይ ነው ሲቋረጥ አንድ ሁለት ነገር አንድ በጎጎንም ነበረው ረጅም ሰዓት ከሄደዋን ከአንድ ሰዓት ካለፈ በኋላ ነው ፊልሙ የተቋረጠውና 15 ደቂቃ እንደዚህ መታገል ነበርብን ከፒሲ ጋርና ሰው አልወጣም ባስራ ምስደቃ መጨረሻው ማወቅ ይፈልግ ነበር አዎ ሄ ለኔ በጣም ደስ የሚል መልስ ነበር ግን በጣም ደሞ ጭንቀት ውስጥ ነበርኩኝ ምክንያቱም ያን ቀን ፊልሙ ታይቶ ማለቅ አለበት ለኔ ለሚቀጥለው ነው ብቻ አይደል እና እንደምንም ብቻ በትግል አለቀ ፊልሙ ፒሲው ሰራልን ታየ ሷን አይ እኔ እሱ ነው መከታተለው አሁን አንተ ፊልሙን ጸጥ ብሎ 1000 ሰው ሲከታተል ያለ ስሜት ይታየኛል በመሃል ላይ ብዙ ነገር አምሮህ ውስጥ ይመጣል ተስፋህን ያየው ነው ልክ ያን ተስፋህን ያሰብክ ኤሌክትሪክ ሄደ ይሄ አንድ የሙቪ ዳይሬክተር ሆም ብሎ ያዘጋጀው ይመስላል ይሄን ስሜት ነው ማለት እሱ ነው ያየው አዎ በጣም ያስጨንቅ ነበር አልቅሻለሁኝ ዘውዱ የሚባል ፖዚቲቭ ነው ዘውዱ ኤችአይቪ ፖዚቲቭ ተስፋ ጎም የሚባል እንትን የመሰረተ የሞተው ነው አዎ የሞተው ዘውዱ አብሮኝ ቀሳቀስ ነበር ዘውዱ በነገራችን ላይ እንግዳ በመጥራት በጣም ተባብሮኛል በተለይ እነዚህ ቪአይፒዎቹን በመጥራት ተባብሮኛልና አብሮኝ ነበር ያኔና ሳለክስ ያባብለኝ ነበር ለክ ፊልም ሲቆረጥ በቃ ተስፋ ቆርጬ ተደብቄ አለክስ ነበርና እሱ ያባብለኝ ነበር ከዛ በኋላ መብራቱ መጣ ተለቀቀ ቀጠለ ከዛ በኋላ ፈናው ተለቀቀ አለቀ ሲለ አለቀ ህዝቡ እንዴት ነበር ደስ ይል ነበር ያጨበጭም ነበር በጣም ደስ ይል ነበር ጋሹ ብሸት ተነስተ አስተያየት ሰጠ ብሸት ወርቃለማ አዎ በጣም ደስ ይል አስተያየት ሰጠ ሪአክሽኑም ወዲያው ነው በቃ ይን በቃ ተስፋ ሰጪ እንደነበረ ያስታውቅ ነበር አሁን አለቀ ህዝቡና ጋሹ ብሸት አስተያየት ሰጠ በውስጥ የመኩራት የትቢት ሃይ አልመጣም ሃይ እንዴ አይነት ሰው አይደለሁም እኔ ምናልባት ነገ ምን ይሆን ብዬ ጥያቄ ውስጥ ነበርኩኝ ምናልባት ትንሽ ጨለማ ነገር ውስጥ ነው ያለሁት ምክንያቱም የመኖር ወይም ያለ መኖር ጥያቄ ነው ለኔ የቀዝቃዛው ላፈንስኬት 90 ሺህ ብር ባለ ዳነኝ መከፈል አልችልም ዳን ያሰብክ ነው ያለ ምንም ለመተበት ጊዜው አልነበረ እሺ ስለዚህ እኔ ቀዝቃዛው ላፈን ስኬት የመኖር ወይም ያለ መኖር ጥያቄ ነው
كن بكاس يانك أن حزب سيودو بيانس أما سبوره مو أدرى شاسا يجتمع ما جنون كن زوادل سكرتيريات ودوت يكرتشون كن زمان عمدت توصلنا ولا يانك في كذا ولا لما سايت كم يسات أين دايمو سلزي جنانة جيه بتأم بزوي بسرعة لبي إن علقة تمرقة سويش ترساتو شلماتهم تسات تيم سكر ورقة النعبة منام تسات سو وده يبي تويدا توهات هنا الساعة تكلها يسلك تدور لي أني من هالبات بأرتنيا وين بامستنيا كني يتنيا وبت كانوا توهات يوم ترون كلف يتشارن كلف ترو هذا اللهم يتشارن كلف إن كسيكريتريات نو سيبال وقال لنا قرال جنيت ذليا نتنا سو نعباس جكوي بيرو توالكوي واو ترسات كتت أت بي بيرويد كوي زيد تادي استنانة تيودروس كوا كوتش بس بتأم ترو فيلم ناو بس جكوا يزهو نا وديت يجي ما تاو بكا أم تاو فيلم ناو لمن أم تاو بكا ترو فيلم ناو أم تاو هاي عند زيادة لما يتنا قاعدنا يتنا قاعدنا فيلمون كود داتشوت كاريون برلت كافلو نا لما سايا ودمو جنزب ستاتشو يجزور كلا ساي ممكن هاتو من جرا يزالا ينيال ويني منور نيال منور تياكي نوع هاي عند السؤال اللي ما أم تاو نا فيلمون بكا كازي بوالا انيا عندل نارا قال انا ما ملكا جاز افل امسارات شبرو هاي اندازي ما على درق بيهد كوين كزا بسامنتو دولو لي النزي سامنتوش مالت قلني جمج ارشاو چو فتاني سامنتوش ناچو كلافتو بغري بياسا يميدين برابنجز او مكيناي لما هون لك مكيناي لنجم بيتسوي تشولو نيلاين يالو تشجروا على بتأم بكا يفتحين وقتنا برا أنا قرأت لا إندو صار على أسكوم على فيلمو كعشو شت بفيت صدقكم أجن يها شو عندهم نهات وتشين إذا كوا عندنا برس ميتا شو دستينوش ناجول لا شنو دستينوش نن تك أكف نسوي تشاسيون على كسوم نبرا قادين يوتش وانا أنا أسلم زل بينا أبرون يتشجروا هنا برو سووا تشج يالو بتنا قريم عالم نواسين جمرو عالم نواسين بتأم بمكرية داني نبدأ ليش ناو هلا أчин بتشات يا إذن تكعك فانت لك عكسن كتل فيلم والكوسو كوت تابو هلا سلذي تشجر لاين أبارك بدأم يا أчи سامن تالفا ولا تنيا سامن تلاي بدأم بقى تشجر لاين أبارك نا سكرتير وسويش دعم مودا وولولي هيد كوين بقى تما غرنال لبوردو تنا غرنال فيلمون جنية قد ما سايت على لبن خزايان بو هلا بوردو الناس من اللي هنا كان زي ما يستحال كنسو كنسو بلا يعلم على إنه ليلا بورد على نسو يسرع يا سكرتيرية سراس كياجنا مثل سراس كياجنا تشونين ميان نجا قروي فند جن لملكك بورد بورد بوردو دمو تللك بعد سنت أنا بوردو السبع السبع لنا يستطع وين ما يستطع ميلنا لنا يقد جن في المسلم يسفلك لبوردو لما سايت أمتى رجت أني أنا شو منم چقدر ایلام عایزون یه آدمه من اول از سعورا بکلا نارو نشی یه به VHS کپی مثلا چه سه تا چون نگید نگر کوچه این سه فیلم نه اول از ساعت کس منتدگی کانو بالا سلطانش تو گستر لچول اول از ساعت آلاک شکر تا VHS فیلم نه مثلا چه سه تا چون نه بکه نگه نگه زاری کسات بوالا بردن انتاراله ان انتن لاله بنا قولت ملسون النقرالن منم تشكري لنبقى قوبز برتا هتقام بتسفا من هالوات ترونك الفتحين يا عيانكن نا بنا قاتاو سلك ستبك عايدا ولو استيان ديك اللتاقس بميك اتلاهم كان عايدا ولو بس وستحين يا عيانكن يدكوين سيد بتقام بزو ساعت متبك نبرا بينجيروات شو لنقبات يلم تبيالو كن يلا من ملسال تقبلكم ما قالوا كتشالكم سكيوتو تبكي سواج كباهي بكت من فلك كس كازا ولا فلان فيلم نصر الجيسة توات شاول بارك من فلك من تازس هاي ملسن ستاك لهم بلا شولتك بكا يانتا ممتات كاوم بولا يسفلكم انديت بكا نيابة تليفزيون ناسا يوالا انديت دي كنزا بوس كاريون يمن يا انتو يزي ما سايا منا منو التفقد الشي قري واس 54000 سن طافنا ردابي يتايلحال مدير سماي زوربي
በጣም ደነገጥኩኝ። ወጣው ወጣው ከዛ ወጣው እንደው በጣም ስለሚፈልግ ግን መሄድ አቃተኝ እና ደወልኩለት ለሰውየው ደወልኩለት አሎ ለመሆኑ ፊልሙን አይተዋል? ምን ማየት ያስፈልጋል? ሲመረቅ አይተነው ይለ ጥሩ ፊልም ነው። አው እኔ የሰጠው ፊልም አላየሁትም። ምን ነው? አይ ተሳሳትክ። አንደኛ ፊልሙ በየ3 ደቂቃው ስክሪኑ ይጠቁራል እና ይሄን ፊልም ለህዝብ ማሳየት አይቻልም የሚል ጽሑፍ አለ። ሁለተኛ VHS ፊልም ስለሆነ ቴሌቪዥን አይቀበልም። ቴሌቪዥን ማሳየት አትችልም። እና ተሳስተሃል። ሰደበኝ። ተራዝም ብሎ ይድሩ እየሰደብ ሰደበኝ ነው። ባስቸኳይ በነገው ለት ኦሪጅናሉን ይዘና አይ ከዚህ በኋላ በቃ በወረቀት ነው እንነጋገረው ብዬ ስልኩን ዘግቼ ቀጥታ መንበረ ጋር ሄድኩት። መንበረ ታደሰ የሀገር ፍቅር ስራ አስኪያጅ ነው። ሄድኩኝ በእግር ነው ሄድኩት ከቦሌ ቢሮ እስከ ሀገር ፍቅር ቲያትር ማለት ነው። ሄድኩኝ መንበረን አናገርኳት እና ፊልም ላሳይ ፈልጋል። ፊልም አው ልታሳይ? አው ማን መጥቶ ያይላል? ግድ የለም ምን ልሞክር ድሉን ስጪኝ። እሺ ፍቃድ ማውጣት አለብህ ነው? አው ማዘይ ሴ ከሌላ 14 ባልና ማስተዋቂያ ፊልም ላሳይ ነው። የምን ፊልም እንደዚህ አይቻልም ነው? መቻል አለበት። ምክንያቱም HIV ጉዳይ ላይ ሰራውት በእናንተ በማይረባ ምክንያት መከልከል የለብኝም። 3 ቀን ተመላልሼ ለ6 ወር ፈቀዱልኝ። አገር ፍቅርን አይደለም ማሳየት የማሳየት የማሳየት ፈቃድ አይቻልም። በ35 ሚሊሜትር ካልሆነ በስተቀር ባዳ ህግ አለ የሚያስረው። ግን ያንን ህግ በዚህ በዚህ ምክንያት በHIV ላይ ስለሆነ እንደዚህ ስለሆነ ያስረድቼ ጉዳይን የኔዘርላንድ ኤምባሲ ስፖንሰር ያደረገው ሴክሬታሪያት ስፖንሰር ያደረገው ነው እና ህዝብ መማር አለበት ኦኬ ለትምርቱ ስለሆነ ተብሎ በHIV ሀገር የሚጠቅም ጉዳይ ስለሆነ ለ6 ወር ብቻ ይታይ ተብሎ ተፈቀደልኝ። እሱን ፍቃድ ይዤ ሄጄ መንበረጋ ሰጠኋት። መንበረ በጣም ነው ረዳችኝ። ኦኬ አሁን ለአዳራሽ 500 ብር 700 ብር ለአንድ ቀን ቀዳሜና እሁድ መታሳይ ከሆነ 3400 ብር ያስፈልጋል። እሱን መክፈል አለባለች። ከቲም ታ 3400 ብር እንደገና ደግሞ ለዛን ቀን ለማሳየት የቴሌቪዥን ማስታወቂያ ያስፈልጋል። የሬዲዮ ማስታወቂያ ያስፈልጋል። ፖስተር ያስፈልጋል። እኔ ምንም ነገር የለኝም። እሺ ግድ የለም ውል ብቻ ይውጣልኝ አልኩኝ። ውል ተጻፈ። ውሉ ላይ አደራሽን አንድም ሰው በህግ ማዘዣ ካላመጣ በስተቀር ይሄንን ፊልም ማስቆም እንደማይችል ይስፈርልኝ አልኳት። ምክንያቱም ምፈራው ነገር እሺ አስረዳዋት ጉዳይን። እሺ ችግር የለም ማለት ውሉ ላይ ተጻፈ። ከዛ የትሊድ አንድ ሰው ነበረ በጣም ጥሩ ሰው ነው። በደናው ጊዜ እኔ በመንቀሳቀስ ጊዜ ፍራንክ አለኝና አብረን ስራ ይለኝ ነበር። አንተ ስራ ውስጥ እኔ ፍራንክ ላስገባና አብረን ስራ ሚለኝ ሰው ነበር። እሱ ጋር ሄድኩኝ ቀጥታ የቀረኝ እሱ ነው እና አናገርኩት እና እንዲ ፊልም ሰርቼ ላሳይ ነው እና አሁን ባስቸኳይ 9000 ብር ያስፈልገኛል እና አስገባና ሼር 50-50 ለ3 ወር 50-50 እንስራ። ከዛ በኋላ ከሶስት ወር በኋላ ስኬት የኔ ነው የሚሆነው ኪሳራም ቢሆን ትርፍም ቢሆን አልኩት። ያው ፊልም ግን በቃ ላበድርህ እንትኑ ይቅርብኝ ሼሩ ይቅርብኝ ሼሩ ይቅርብኝ አላ ላበድር እኔ በቂ ተበድር ያለው ከአቅሜ በላይ። ስለዚህ አይ ከዚህ በፊት እንዲህ ስላልከኝ ነው ብድር ቢሆን ሌላ ቦታ ሄዳለሁ። አንተ ጋር የመጣሁት አብረን እንስራ። አንተ ከልብህ መበደር አልፈለግኩም። ምክንያቱም በቃ ካናቴ አልፏል ብድር ነው። ብድር አልፈልግም ምፈልገው ሼር እንድንሰራ ነው። ሪስኩን በእኔ እምነት ካለ ብሩን ስጠኝና ስለምወድሽ ነው ብሎ ሰጠኝ። እዚህ ላይ አቆምልኝና እንደገና ለተመልካች ግልጽ ማድረግ ያለብን ስላለ ያን በኤችኤስ ታይፕ ስትሰጥ በየሶስት ደቂቃው እንዲቆም አድርገን የሰጠ ለምን አሰብከው? በደንብ ነገሮችን እነሱን አልፈራዋቸውም። እነሱን ሳይሆን እንደ ማንኛውም የመንግስት ኃላፊነት ያለበት ሰው ካዩት በኋላ ስቶር ነው ሊያስቀምጡት የሚችሉት ያንን ፊልም። በእውነት እነሱን አልፈራዋቸውም አልጠረጠርኳቸውም። ግን ለስቶር ኪፐሩ ስለሚሰጡት ለማየት ፐርፐዝ ለማሳየት ፐርፐዝ ከሆነ ለቦርዱ አይረበሽም ያየዋል ታሪኩን። ግን ከዛ በኋላ ከታየ በኋላ ስቶር ሲገባ የኛ ሰዎች አነስተኛ ስለሆነ ፍራንክ ያላቸው አንድ ሰው ሊያወጣው ይችላል። ስለዚህ እሱን ነው የፈራሁት።
أي بدن بس بهجن إن ده زهونال. آه. بمنم ليه رجوت هاي كله. بمنم مكنياتي ونقل بيسوس ديكاو إن ده زين إحنا قرالو. صوفيه تعلو هن الفيلم ما سايت كل كلناو كزجاجو فكاد بس تكاري ميل صوفيه تعبتال إن نادم سوي قرار رتال. تلك سران ده سر حق اغزابير نه اوكي املاك زي هم غنزبن تقبلها 9 شهور وسداله 9 شهور تقبلكوي هيد كوين يا داراش كفلك بوستر اساتمك يا تلفزيون يا راديو ماستواك يا كفلك تلفزيون الكافل سيد 50 سنت بر 50 سنتيم غدلني انا اذا متسرى يا حساب سراتنيا مولاچلني علق قدامينا هود تبلو تواوقا قزقازا ولافن عالم نو حسيب دستا نببو قدامينا هود اند سما يراقه كن متى اندمنم قدامينا هود لني يمچرشا بكذا بهالا من اندمهون علاقو دي قدامينا هود كالفه بهالا يونت من اندمهون علاقو قدامي متى بمطنا 200 سو متى 200 سو مالت 2000 بر مالت شي 700 سنبر مغرب 10 بر 2000 بر معناتنا واناون انكون عايشلم دنقتكني انا طبقاو عايزوش عند 6 ورا يحل اندزيو يالا يقتلال كذا بحالا سو يمطال تياترم اندزي لو اندوم بتام ترو نو يمطال منام يالا يصنعناي انا عايشلم كسنيو بحالا يلهوم بزيو كقتل ودا 99 شي قدام اكو هدا انا እንደምንም አለቀ ያቀን 2000 ብሯን ይጄ ቤት ለማን ማል ተናገርኩም 1500 ለብቻ በፖስታ አድርጌ ብሩን ለሰጠኝ ሰው ከነገው ገቢ ጋር አንድ ላይ ከነገው 2000 ብር ጋር ማለት ነው አንድ ላይ ለሱ 500 ብሯን ለኔ ለቤተሰቤም አልተናገርኩም ለማን ማል ተናገርኩም ኬንያ ሄጄ በኬንያ በቦርደር ለጣፋና እንግዲህ ሰው እንደሚያረጋው ሁለተኛውን ህይወት ለመጀመር ተዘጋጀ 500 አዘጋጀ ይሁሉም የሆነው ግን በውስጥ እዳው ነው እዳው እዳው ነው እዳ ብቻ አይደለም ቤተሰቦች ያሉ ከኔ ጀርባ ቤተሰቦች ያሉና ምንም በቃ መሆን አልችል ሁሉ ነገር አበላሽው ለነው ተሰበው በቃ ብዙ ነገር ተበላሽቷልና በቃ መኖር አልችልም ሸጂ እሁድ መጣ ቲያትር ካለቀ በኋላ ነው ለክ 8 ሰዓት ላይ ቲያትር ይጀምራል 12 ሰዓት ቲያትር ያልቃል ከዛ ፊልም ነው ማታ ነው ይታየውና እሁድ አልደርሳለኝ 8 ሰዓትና በቃ ተጨነቅኩኝ 12 ሰዓት አልደርሳለኝ የማስበውም ነገር የለም ማሰብም አቃተኝ እና 8 ተኩል አካባቢ 9 ሰዓት ሀገር ፍቅር ደረስኩኝ ስደርስ ሰልፉ እንትኑ ጋር ደርሷል ማዘጋጃ ቤት ጋር 8 ተኩል አካባቢ ነው የቆላሻ ማንሻ ቤት አለ ከሀገር ፍቅር ካፈ ብሎ እና እዛ ጋር ነው ያለው በጣም ተናደድኩኝ 8 ሰዓት ላይ ቲያትር ካልጀመሩ እነዚህ ሰዎች ዘጠኝ ረፍዶ ይጀምራል ከዛ ሲያልቅ ችግር ነው የሚሆነው እንደገና የመጣውም 200 እና 100 ሰው ረፍዶበት ደሞ መሽቶበት ሊመለስብኝ ነው በጣም ያዘንኩኝ ሀገር ፍቅር በር ጋር ስደርስ ብዙ ሰው አለ በጣም ብዙ ሰው አለ እና ጥበቃው ትላንትና ያጽናናኝን ጥበቃ ምንድነው ነገሩ ምንድነው እዚህ አንተ ፊልም ነው ምናምን አለኝ አላመንኩም 11 ሰዓት ሲሆን የሀገር ፍቅር ግቢ ጥምቀት ሆኗል ይተራመሳል ሰው ምናምን ልክ 12 ሰዓት ሲሆን ማስተናገድ አቅቷቸው በርዘክተው ፖሊስ ጠሩ እና መሳሪያ ፖሊስ መጥቶ መሳሪያ ይተኩሳል አገር ተደበላልቋል ይሄ ሁሉ ሲሆን እኔ ሀገር ፍቅርን በርዘግቼ ተንበርክኬ ለእግዚአብሔር አለቅስ ነበር ምክንያቱም የመኖርና ያለ መኖር ጥያቄ ያን ቀን አገር ፍቅር በታሪኩ አስተናግዶ ማያቀውን 1500 ሰው አስተናገደ ምናልባት ከዛ በላይ የሆነ ሰው ሳይ ተመለሰ ከዛ በኋላ እኔ ታሪክ ተቀየረ እና የሚገርም ታሪክ ከዛ ከዛ የሚገርም ታሪክ ነው ስኬት በጣም ደስ ይላል ከቀዳሚው ይሁዱ እንደዚህ ሊሆን ይችላል ምን ነው የተለየ ምክንያቱ የወጣው ሰው የበኩሉን አድርጓል እኛ ምንም ምክንያት መጥራት አልፈልግም እግዚአብሔር አይቶኛል ይወቃኛል ከሀገር ፍቅር የይሁድ 1500 ሰው መጥቶ ካየ በኋላ አንተም በለክሶ ከእግዚአብሔር ጋር ከተገናኘ በኋላ ሁሉ ነገር ተቀየረ
ودي تيدك من هنا كذا على هيوت يعني هيوت كومبليتلي تكايره داين كفلت مولو لا مولو داي تكفله اني ودا درو بوتاي ويم ودا تشاله بوتا متاهوين يراسي استوديو نوري 9 شي بر يا بدرني سويه 80 شي بر سرا بسوست بر انديت او بزاو قال نطبق سوست بر طبقو شيرون 50% يوسده بسوستنيا ور مانو انتن ويس هونيتاون سايم اي اني نالكوت مكنياتم غنزب يفتنحال سلازي اني كميقتلو سامنت جمرو ازيو يمتا 50% اني ياسكيد الكوت يمتا يراشون غنزب يازيدالك سوست ور سيون 80 شبر اندسرانا بزيو اندابكان اندو بنغراچلا 90 شبر بمن يحل غزي تكفله اندور باندور استكفل ويزرو 20 شبر دراناچو كسسوي كسسوا سكرتارياتم كسسني ويزرو 20 شبرم كسسوي ابرو كسسوي عند لا هو اه لك فيلمو متى يتجمرو نهاسي 16 نبره كنهاسي 16 اسك مسكرم 21 درس لذي نو بهج كالتاجده بستقر يميل ول ياسفركوت بسوستنياو كن بسامن سوين اهودنا قدامي تايتو سنيولت لمنبره سلك تدولللات كتقلاي مينستر بيرو نو يميل سلك تدولللاتنا ايي فيلم اندي قوم دبلات عززج اي على قومم لذي نو رداچيني ملي بتام ياو ارتون نو يدغفاچو اني من ياسادغچيني على قومم مكنياتو مولالني كيتم بتدولو باول مسارات نو مسراو زي غاس قالو درس حلافينت عالبينا يهج مازجا امطو عليتشاچو سلازي يهج مازجا لمامطات اسك مسكرم 21 درس متطبق نبرباتشو فرد بيت اسك يكفت تزقتوال فرد هيم ليلا ميراكل انا لك مسكرم 22 يفرد بيت مازجا امطتو فقزقازا ولافن اندايتاي تاغده بفرد بيت تاغدنا اني تكسسكوين فرد بيت قربكوين متاغد يلبنيم بيي طبقه يتكركره 15 ቀን ታገድኩኝና 15ኛው ቀን ጠበቃ የተከራከረ እግዱን አስነሳ እግዱን አስነስቶ ሁለት ሳምንት እንደታየ እንደገና ይግባይም ብለው አሳገዱ ከዛ በኋላ ያው ጦርነት ተጀመረ ከነሱ ጋር ይቃላት ግን ያው እግዚአብሔር እነሱ የሚያቀርቡት ግን መሰረታዊ አንደኛ እነሱ ያው የተፈቀደልኝም ለዚህ ነው እነሱ በ ሲኒማ ቤት መታየትና መነገድ የለበትም እኛ ስፖንሰር ስላደረግ ነው ፊልሙ አዎ በነፃ ነው መታየት ያለበት ካልሆነ ለኛ ነው መሰጠት ያለበት ብለው ነው ከሰሱት አይ ነጥብ አላቸው እዚህ ጋር ምንም ነጥብ የላቸውም ውሉ የሚለው በሲኒማ ቤት እኔ እንዳሳይ ነው ፕሮጀክት ውስጥ ግን ገንዘብ እየተከፈለ እንደሚገባ አለ ምክንያቱም የኔ ኢንፑት አለ እነሱ 540 ሺህ ብር የፈቀዱት የፕሮጀክቱን 60% ነው የቀረው ኢንፑት የኔ ኢንፑት ነው ስለዚህ 216 ሺህ ብር ከዛም በታች ነው 540 ሺህ ብር የፕሮጀክቱ የተወሰነ ፐርሰንት ነው እነሱ የፈቀዱት ሌላው የኔ ኢንፑት ነው የኔን ኢንፑት ለመመለስ በገንዘብ አሳያለሁ ከፍሎ ማየት ለማይችልው ግን በነፃ እነሱ ወጪውን ሸፍነው በነፃ አሳያለሁ ፕሮጀክቱ ይሄ ነው ስለዚህ በዛ መሰረት ሊያሳግዱኝ አይችሉም ፍርድ ቤቱም ይሄንን አይቶ ነው ለኔ የፈቀደልኝ መጨረሻ ላይም ያው ተከሰው እነሱ አሁን እየተከራከሩ ነው ያለው እስካሁን እየተከራከሩ ነው እኔ እነሱ የከሰሱኝን እንትና ረታዋቸው እነሱ ግን ልህ ይዟቸው ከአራት ወር በኋላ ልክ ሁሉ ነገር በፍርድ ቤት ሲያቀታቸው ያችን ክልክል ነው የምትለውን የሰጠዋቸውን ኮፒ ካቴንድ ፔስት አድርገው አስተካክለው በነጻ ደብዳቤ እየጻፉ በነጻ በተኑት በየሰፈሩ እና የቀዝቃዛው ላፈን ገበያ ከአራት ነው ከአምስት ወር በኋላ መቀነስ ጀመረ ስለዚህ እኔ ኪሳራ ደርሶብኛል ብዬ ከስሻቸው የተከራከሩ ነው ያሉት አሁን ግን አንተ ከምትፈልገው በላይ ሄደሃል በገንዘብ አይደለም በጠቅላላ በስኬት ደረጃ በማልት ከተመልካቾች ጋር ተዋውቀበታለሁ ባለማቀፍ ደረጃ ኢትዮጵያውያን ፊልም ማየት የሚፈልግና ትግስቱ ያለው ሁሉ ከስቃዛው ላፈነን አይቷል ማለት ይቻላል ስለዚህ አርቲስት ገብቼበታለሁ ኑሮዬን መስርቼበታለሁ ሚስታ ገብቼበታለሁ አግብቻለሁ አሁን ልጅም አለ ሚስቴንም ያገኘዋት ከስቃዛው ላፈን ላይ ተሰልፋ ነው ለማየት አዎ እና እኔ ብለተዋወቃት አይደለ አይ አቃት ነበር ከዛ በፊት አቃት ነበር
جن أو أن جن أني من برا ساعينات عندما نجاؤ عندما كوسا ورفعون أستجيه ودوس تاسك برا. V I P أعينات. كذا ولا. ليلا بروجكتنا بريسو. أبرنا دويتين غني تعبان. هذا أنتو. إيه ونو. الناقص كذا ولا فين لني يه يهي وتهي مسألة. أنا دزيو نو كذا ولا فين بزيو نتعلق. ميجر متعارك نو.